እና ባላችን መሰረት ይሄ ሁሉም ነገር አሳያችኋለሁ። እስከ መጨረሻው ከኔ ጋር ሆኑ። ቻናሌን ደግሞ ሰብስክራይብ ያላደረጋችሁ በአሁኑ ነው እቺ ሰብስክራይቡን ከጫው ማድረግ ቤተሰብ ሆኑ። እና ላይክ አድርጉ፣ ቪዲዮ ደግሞ ሼር አድርጉ ለሌላ ለሁሉም እንዲደርስ ማለት ነው። አላባ ውስጥ እንዴት እንደሆነ ምንጣፍ፣ ትራስ ጨርቃል ጋር ምናምን ሁሉም ነገር ስንት እንደሆነ ዋጋው ምናምን አሳያችኋለሁ ማለት ነው። እስከ መጨረሻ ከኔ ጋር ሆኑ። ቪዲዮ ደግሞ በላይክ ጀምሩ እሺ። እና አንዳንድ ነገሮችን ይሄኛው አስሩ ፍሬ በ1200 ብር ነው። አዚያጊ እሺ፣ አስሩ ፍሬ 1200 ብር ነው። እና እንደምታዩት ትንሽ ባቀበል እንደምታዩት ማለት ነው። እንደዚህ አይነት አስር ፍሬ ማለት ነው ስንት ብር ነው? 1200 1200 ብር ኢትዮጵያ ብር ማለት ነው። 1200 ብር ይሄ አስሩ ፍሬ ማለት ነው። በሀላባ ከተማ ሀላባ ሀላቢ ሆስፒታል ኬንተር ቁጥር ቁጥር ነገር ኬንተር መሰረቴ አይደለም። ይሄም ደግሞ አለ። ይሄኛው ይለያል። ይኸው በየከለሩ ነው ያለ። አስቴንተ ከለሪን እዮ ውጫን ለአይነንተር ችግር ዮ በየ ጠቁጠን ላርኔ ከተማን ቁርቹ ከአንተ ዋጉ ቁምርቹ ጊዜ ብረት ኤቨን ዶሬነ ገና ብዛት ያንከኔ ነው ለዛ ቁምርቹ አስቴንተ ደስ ሞገቼ ካስገባን ከኒ ዋጉ የዚህኛው ይለያል። እሺ አስሩ ፍሬ 4 በዚህኛው ደግሞ አስሩ ፍሬ 5 እና በዚህ ካለር ደግሞ አስር ፍሬ 1400 በኢትዮጵያ ብር 1400 ነው ማለት ነው። ሁሉም ትራንስፖርቶቹ ይለያሉ። በካራሊም በስታይልም ሁሉም ነገር ይለያል። ሞዴሉ ራሱ ይለያል። እያንዳንዱ በየካለሩ ነው ያለ ማለት ነው። ካለሩ የሚያምራል። አነስተኛው ነው ባነስተኛው ብር እንደዚያ ሁሉም በየሞዴሉ የተለያየ ማሪቢያግ ከባግል ለተንዶ እንደ አለ እና እስ ምንጣፎቹ አንድ ማለት ነው። እሺ ፍረሉ ይሄ ሳፋቲክስ የሚባለው ኦሪጅናሉ ምንጣፍ ነው። ሜትር ከ40 ነው። ይሄው ሜትር ከ40 ነው። ማኔ ግርንዳላ ግርንዳላ ቆይ እና ጓደኞች እንደሚታዩ ሜትር ከ20 ነው። እንደሚታዩ ሜትር ከ40 ሜትር ከ40 ሳፋቲክስ ቱርክ ነው። ቱርክ ነው እና የቱርክ ምርት ነው። እንትን እንደጠፉ ሜትር ከ40 ማለት እና ዋጋው ስንት? ዋጋው 850 850 ማሻአላ ነው። ያው 850 ብር እና እንዳትሸወዱ በደንብ ይሄ 100 ብር ነው እዛ በዱባይ ማለት ነው። መቶ ብር እኔ ሊገዛ ብዬ ጠጥረ ግን አልገዛም። እና እንዳገዙ 100 ብር ነው እዛ አይደለም። እዚህ ሲመነዘሩ ደግሞ 1000 ምናምን ነው። ገና የበለጠ እዚህ ጥሩ ነው ማለት ነው። ያ ኳሊቲውም በጣም የተለያየ በየከለሩ አለ። ብሩ ከፍ የሚልም አለ፣ ትልቁም አለ። እያንዳንዱ በየመጠኑ አለ ማለት ነው። ከዚህ ተለቅምል አለ፣ ውጭ ይላል። ይሄ አሁን ሁለት በሶስቱ ነው ይኸኛው። ይሄ በጣም ትልቁ ማለት ሳይሆን ከትልቁኛው ትንሽ እንትን የምል ነው። 2x3 ይባላል ይሄ። እና ይሄ እንደሚታዩት ሁለት ከስንት ይባላል? 2x3 የሚባለው ሰፊ ነው፣ በጣም ትልቅ ነው ማለት ነው። እና እንዳያችሁት ነው ይሄ ዋጋው 1800 ይሄ ዋጋው 1800 አዎ፣ በጣም ሰፊ ነው 2x3 ማለት ነው። ይሄ ማየት ትችላላችሁ ማለት ነው። ማሻአላ አንድ ነገር እንዳትገዙ ከውጭ ማለት ነው። ሶስት ሜትር ነው። 1800 ሶስት ሜትር ይሄ ምንጣፍ ማለት ነው። እንዳያችሁት ሁለት ሜትር ከ50 አለች ሺ4 እችኛ ከለር አላቸው። ለሁሉም ከለር አለው። ይሄ አሁን 2 ሜትር ከ50 ነው።
እና በፈለጋችሁት ከለር ማለት ነው። በፈለጋችሁት ከለር እና በፈለጋችሁት መጠን አለ እያንዳንዱ ነገር ማለት ነው። 1400 1400 አዎ፣ ወደ ዘውጭ ይሄውን ደስታችሁ እዛው እየሆናችሁ ደውላችሁ ደስታችሁ ቤተሰባችሁን ማስደሰት ሰርፕራይዝ ማድረግ ከፈለጋችሁ ቁጥር እሰጣችኋለሁ። ደስታችሁ ቤተሰቦቻችሁ ሳያውቁ ከዚህ የፈለጋችሁትን ነገር ደስታችሁ ሰርፕራይዝ ማድረግ አስተነግጣችሁ አንድ ነገር ፍራንክ አድርጋችሁ መስጣት እንደዛ ነገር ከፈለጋችሁ የልጆ ቁጥር ደግሞ አስቀምጣችኋለሁ። ስክሬሽን ስር አስቀምጣላችኋለሁ ወይስ ኮሜንት ስር አስቀምጥላችኋለሁ። ደውላችሁ መግዛት ወይስ እንደዚህ የፈለጋችሁትን ነገር ደውላችሁ ሂሳቡን የፈለጋችሁትን ነገር ልጁን መጠየቅ ትችላላችሁ። ቁጥሩን አስቀምጥላችኋለሁ ታች ማለት ነው። እና አሁን ብግ ልብሶችን ትነግረናል። ብግ ልብሶች ከፈለጋችሁም ያው ብግ ልብሶች ሁሉ ነገር አለ፣ በሀገራችን ሁሉ ነገር አለ ማለት ይችላል። ብርድ ልብስ ነው። 9.5 ነው። በጣም ኦሪጂናሉ 9.5 በጣም ኦሪጂናሉ አንደኛ ብርድ ልብስ ነው ይሄ ማለት ነው። ዋጋው 1400 በጣም ቀላል። እዛ እያላችሁ ምንም ያኔ በሀገራችን የሌለ መስላችኋል። ያያችሁ ነገር 120 ሲሆን 120 ድራም ሲሆን እና እርካሽ ይመስለናል። እርካሽ መስላችሁ ደግሞ ትገዛላችሁ እዛ ማለት ነው። ከለር አለ። ከዛ ተጠንቅቃችሁ እዚህ መጣችሁ የፈለጋችሁ ነገር በሀገራችሁ ሞልቷል። በየከለሩ ሁሉም በየከለሩ አለ። 1400 አለ እስከ 2000 የሚሸጥ በየመጠኑ አለ ሁሉም ነገር ማለት ነው። እና ይሄ የአንድ ሰው 250 ብር እና ይሄ መስገጃ የአንድ ሰው ነው። የአንድ ሰው ስንት ነው? 250 250 ብር አሁን ይሄ 250 ብር እና በየከለሩ ነው ያለ ማለት ነው። ከፍ የሚልም አለ ዝቅ የሚልም አለ። በየአይነቱ ነው። ሁሉም ስታይሎቹ ግል ግል ነው። ምንጣፎቹ ማለት ነው። እስከ 500 የሚሸጡም አሉ፣ 200 የሚሸጡም አሉ። እንደዛ ነገር ነው። ሁላችሁም ሰርፕራይዝ ማድረግ ፈለጋችሁ ቁጥሬን ኮሜንት ስር አስቀምጥላችኋለሁ። በጣም ይሄ የሁለት ሰው ነው። ምንጣፍ ይሄ ማስተዳ ደግሞ የሁለት ሰው ነው። 500 ብር እንደዚህ አይነት እዛ 100 ብር ነው። የሁለት ሰው 100 ብር ነው። 100 ምናምን ነው። 100 ድራም ማለት ነው። እና እዚህ ስንመነዝሩ ደግሞ 100 ድራም ስንመጣ 1500 ምናምን ነው የሚመጣው። እና በጣም እየተበለን ነው ያለ ነው። የተበለነው እኛ ተበልተናል። እናንተ ደግሞ ጠንቅቁ። ሀገራችሁ ውስጥ ያለ ነገር ደግሞ በደንብ ቼክ አድርጋችሁ በቪዲዮ አይታችሁ እራሳችሁን እንድትጠነቀቁ ብራችሁን ይዛችሁ እንድትመጡ ሀገራችሁ ማለት ነው። ሁሉም ነገር ሀገራችሁ ሞልቷል ማለት ነው። እና ምን ቀረበው ጅልባቦችን ላሳያችሁ። ጅልባብ ኢንተርኔት አለ። ኢንተርኔት የሚባለው በጣም ወክናሉ። ይሄ አንገት ያለው አለ፣ አንገት የሌለው አለ። እሱ ጨርቁ ነው። ይሄ አሁን ኢንተርኔቱ ነው። እና ይሄ ጅልባብ ነው። ስንት ነው ዋጋው? 700 ብር። 700 ብር። አዎ አያችሁ፣ ይሄ ጅልባብ 700 ብር ነው። እና በየከለሩ አለ። በፈለጋችሁት ሞዴል በፈለጋችሁት ስታይል አለ። ይሄ ደግሞ ጨርቁ ነው። 450 ይሄ በጨርቁ ነው ማለት ነው። ግን 450 ብር ነው። እዛ ግን የገዘኑ አንዳንድ 100 ብር ነው። አራት ጅልባ በ400 ነው ይሄ የገዘችው። እዚህ መታ ግን ቆጫል። ምክንያቱም ስለማናቅ ሀገራችን ምን እንዳለ ስንት እንደሆነ ዋጋም ስለማናቅ በቃ ጭራሽ የሌለ ነው የሚመስለን። እዛ ስና እርካሽ ይመስለናል። በ100 ብር ነው እንደዚህ አይነት የገዘችው ይሄ ማለት ነው። ግን እንዳትገዙ። ይሄ ስንት ነው?
700 ብር እዛ ግን 100 ድራም ነው። 100 ድራም ስትመነዝሩ 1500 ነው የሚሆነው። ይህ ስንት ምን ያህል ተባላችሁ? ምን ያህል ተባላል? በደንብ አስቡባ እና የሚለብሱ ቅያሬ ልብሳችሁ እና የሚፈቀደው ኪሎ ሻንጣ እንጂ ምናምን ምንም ነገር እንዳትገዙ፣ ሀገራችሁ መሳችሁ እንድትገዙ ማለት ነው። መጋረጃዎች አሉ። መግታታዎች መጋረጃ በዛ በኩልም አለ። ችግር የለውም። ሌላ እዚህ ጋር ሻል አለ። ለአባት የምትሰጥ ለወንድ የምትሰጥ ይሄ ምንጣፍ ምንጣፍ ይሄ ሻል ነው። ይሄ ለአባቶች ማለት ነው። ለአባቶች መግዛት ከፈለጋችሁ አባታችሁን ወይ ሀያታችሁን ሰርፕራይዝ ማድረግ ከፈለጋችሁ ደውላችሁ ገዝታችሁ ሰርፕራይዝ አድርጎ። እሺ፣ ስንት ነው የዋጋ? 400 ብር ማለት ነው። 400 ብር እዛ ግን 120 ብር ነው። ይሄ 120 ብር ነው። እኔ ገዝቻለሁ 120 ብር። ይሄን ግን እንዳትሸወዱ፣ የተሸወደ ተሸውዷል እና እናንተ እንዳትሸወዱ። እዚህ ሆናችሁ እዛ ሆናችሁ በፈለጋችሁበት ሀገር ሆናችሁ ደውላችሁ ገዝታችሁ ቤተሰቦቻችሁን አስደስቱ። ይህን ይመስላል የዛሬ እና ሌላ ነገር ደግሞ የቤት ቁሳቁስ ምናምን ደግሞ ጊዜ ሲያገኝ ሌላ ጊዜ ሰርላቸዋለሁ። በዛሬ በዚሁ ያበቃለሁ እና ቻናሌን ደግሞ ሰብስክራይብ ያላደረጋችሁ በአሁኑ ሰብስክራይብ አድርጉ እና ለሌላው እንዲደርስ ደግሞ ሼር አድርጉ። ጅባለ ከሰፍ ደግሞ በጣም ምርጥ ምርጥ ኦሪጂናል ከሰፎች አሉ። ከሰፍ አለ። አንተ ወንድሜ ካሜራውን አስተካክልልን። ይሄን ያሳያንተ ቆይ አይታላ። ይሄ ጅባ ከሰፍ ማዘራከ ተሰንታ ተማኑ ተኪነ ይዋን ፋን ላይ ይርከን ማጤን ከናቹ ይርከን ሰርፕራይዝ አየወሶሽ ኩሚያ ኦንቲ ዲቢ ኦንታ ብርኒ ኦንቲ ዲቢ ኦንታ ብርኒ በተለይ ቀጠሪ ቀጠሪ አካባቢ ኮ በጣም ማዘራካት አባህርች ኮም መቲ ሰርቴን ከናቾ ሰርፈራዛ ከን ተቀማጥን ይግሶን ሶከና ከን ተቀጣም ይት ተሸኖሳ ማተራ ይወራማት አማኖት እና ከሰባ ከን መጡ ደግና ከምቤት ደወልቴ ቁጥሪ ከን ነፉሽን መጨረሻን ደወልቴን ከናቾ ሰርቴን ቤተሰባችን አስደስተች። ያንግን ቻናሌ ወሊ ሼራ እየ ሰብስክራይብ እየ ሰላም አለይኩም።